ሰላም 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 ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ ለየት ባለ ስራ ነው ይዤላችሁ የመጣሁት። ምንድን ነው? ቢዝነስ የምትሰሩበትን የሞባይል ካርድ የምታገኙበትን አፕሊኬሽን ነው። ጌም በመጫወት የሞባይል ካርድ የምታገኙበትን አፕ ነው ይዤላችሁ የመጣሁት። የዚህን አፕ ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ እና ሙሉ ስቴፑን እንዴት መሙላት እንደምችሉ እና እንዴት ተጫውታችሁ ማግኘት እንደምችሉ ሙሉ ስቴፑን አሳያችኋለሁ። አሁን ቀጥታ ወደ አፑ እንሄድ። እዚህ ጋር ልክ ሊንኬን ተጭናችሁ ስገቡ ወደዚህ ይመራችኋል ማለት ነው። የኔ ሊንክ አሁን ዲስክሪፕሽን ላይ አስቀምጥላችኋለሁ። ሊንኬን ተጭናችሁ ስገቡ ልክ እንደዚህ ነው የሚመጣላችሁ። ከዛ እናንተ እንደዚህ ከመጣላችሁ በኋላ ምን ታደርጋላችሁ? እዚህ ጋር በአቅጣጫ ማሳያችሁ እዚህ ጋር ጆይን የሚለው ጋር ማለት ነው ጆይን የሚለውን ትጫናላችሁ። ጆይን የሚለውን ከተጫናችሁ በኋላ እንደዚህ ይመጣላችኋል። ጆይን የሚለውን ከተጫናችሁ በኋላ ከዛ እዚህ ጋር ኢሜይል እንድታስገቡ ያደርጋችኋል። ኢሜይል አስገቡ ይላችኋል። እዚህ ጋር ኢሜይል እናንተ ታስገባላችሁ ማለት ነው። እዚህ ጋር እዚህ ጋር ኢሜይል ታስገባላችሁ። ከዛ ይህንን ኔክስት ትላላችሁ እዚህ ጋር። ከዛ በመቀጠል ምንድነው እናንተ የምታደርጉት? እዚህ ጋር ያለውን ይሄኛውን ጽሁፍ መልሳችሁ አስገቡ ይላችኋል። ጽሁፉን ታስገባላችሁ። አስገብታችሁ ከጨረሳችሁ በኋላ እዚህ ጋር ኔክስት ትላላችሁ። ከዛ በመቀጠል እዚህ ጋር ምንድነው የምታደርጉት? አፑን ዳውንሎድ እንድታደርጉት እቺ ዳውንሎድ የምትለዋን ትነኩታላችሁ። ቀጥታ ወዴት ይወስዳችኋል? ወደ ፕሌይ ስቶር ይወስዳችኋል ማለት ነው። ከዛ ይህንን ኢንስታል ታደርጉታላችሁ። እኔ አሁን እዚህ ጋር ማለት ነው እየቀረጽኩ ዳውንሎድ ማድረግ ስለማልችለው እናንተ ኢንስታል ታደርጉታላችሁ። ከዛ እንደዚህ ከሆነ በኋላ እዚህ ጋር ምን ታደርጋላችሁ እናንተ? ጆይን ዋው አፕ ናው የሚለውን እዚህ ጋር አፕሊኬሽናችሁን ከከፈታችሁ በኋላ ጆይን ዋው አፕ ናው የሚለውን እሱን ትጫናላችሁ። እዚህ ጋር ከስር ማለት ነው ከስር ትጫናላችሁ። ከዛ የቅድሙን ኢሜይል ታስገባላችሁ እናንተ የቅድሙን ኢሜይል ታስገባላችሁ። መጀመሪያ ላይ ያስገባችሁት ማለት ነው እሱን ኢሜይላችሁን ታስገባላችሁ። ከዛ ኮንፈርም ታረጋላችሁ። ከዛ እዚህ ጋር አስገቡ ነው የሚላችሁ። እቺን ቁጥር ታስገባላችሁ። እዚህ ጋር ይህንን ቁጥር ታስገባላችሁ። የሚመጣላችሁን ቁጥር ታስገባላችሁ። ከዛ እንደዚህ ከመጣላችሁ በኋላ ምንድነው የምታደርጉት? እዚህ ጋር ኮንቲኒዩ ከዛ ያው የግድ መስማማት አለባችሁ። አይ አግሪ ትላላችሁ። ከዛ እዚህ ጋር ምንድነው የምታደርጉት? ስም እናንተ ስማችሁ ዩዘር ኔም አስገቢ ይላችኋል። እኔ ዝም ብዬ እንደዚህ ሰጠዋለሁ። ከዛ ፓስዋርድ አስገቢ ይላችኋል። እሺ ያው እንደዚህ ታስገባላችሁ ፓስወርዳችሁን። ከዛ በኋላ እዚህ ጋር ምን ታደርጋላችሁ? ስታርት የሚለውን ትነካላችሁ። እዚህ ጋር ስታርት የሚለውን ትነካላችሁ። ከዛ እዚህ ጋር ስም ጻፉ ይላችኋል። እሺ እዚህ ጋር በርዝደይ ያው ከ18 ዓመት በላይ ብቻ እንደሆናችሁ ለማሳወቅ ከ18 ዓመት በላይ ታደርጉታላችሁ።
ከዛ በኋላ እዚህ ጋር ጾታችሁን ትመርጣላችሁ። ከዛ ኮንቲኒው ትልታላችሁ ማለት ነው። እዚህ ጋር ፕሮፋይል ፎቶ ማስገባት ከፈለጋችሁ ታስገባላችሁ፣ ካልፈለጋችሁም ኔክስት ማለት ትችላላችሁ። እዚህ ጋር ከዛ ስኪፕ፣ ከዛ እዚህ ጋር ደግሞ የኮንታክታችሁ ውስጥ ያለውን እዛ ጋር አክሰፕት ማድረግ ከፈለጋችሁ አክሰፕት ትላላችሁ፣ ካልፈለጋችሁ እዚህ ጋር ይሄኛውን ዲስላይን የሚለውን እሱን ታደርጉና ከዛ እዚህ ጋር ስልክ ቁጥራችሁን ማለት ነው ኮንፈርም አድርጉ ይላችኋል። እዚህ ጋር ስልክ ቁጥራችሁን ታስገባላችሁ ማለት ነው። እሺ አንዳንዴ ሊዘገይ ስለሚችል ማለት ነው ሊዘገይ ስለሚችል ትጠብቃላችሁ። እሺ የተወሰነ ድጋሚ ሪሴንድ ይላል፣ ወይ ደግሞ ደውለው ቁጥሩን ይነግሯቸዋል። ሁለቴ ሶስቴ ስትሞክሩ አሁን እስከ 5 ደቂቃ ትጠብቃላችሁ። እንደገና ለሁለተኛ ለሶስተኛ ጊዜ እየጠበቃችሁ ይልክል ካላክላችሁ ይደውሉና ራሳቸው ቁጥሩን ይልኩላቸዋል። እናንተ ብቻ ሪሴንድ ትላላችሁ። እስከዛ እስከሚልክልኝ ድረስ ላቁም። እሺ አሁን ኮዴ ተልኳል። ያው ደውለው ነው የነገሩኝ። እናንተም እንደዛው ኮዳችሁ ይላክላችኋል። ከዛ በኋላ ይህን ካስገባ በኋላ ይኸው አሁን በቃ ቫሊድ ኮንፈርም አደረጉልኝ። ከዛ እዚህ ጋር ኖት ነው ላለው ያሁን ቀጥታ ተከፍቶልኛል ማለት ነው። ይኸው እንደምታዩት ተከፍቷል። እሺ እዚህ ጋር ኤርኒንግ የሚለው ጋር አሁን እዚህ ጋር የምታዩት ጋር ዋናው ነገር እዚህ ጋር ያለው ኤርኒንግ የሚለው ጋር ያለው እዚህ ጋር የመጀመሪያው ጋር ኢንስታንት ኤርን የሚለው ይሄ እዚህ ጋር ነው ዋናው ቢዝነሳችን የምንሰራው። እዚህ ጋር ኮይኑን ዋው ኮይን የምንሰበስበው ማለት ነው። እዚህ ጋር ኢንስታንት እንትነኩና ማለት ነው ማስታወቂያ አለ፣ የ30 ሰከንድ ቪዲዮ ማስታወቂያ አለ። ይህን ቀዩን ትነኩታላችሁ። ቀዩን ነክታችሁ አሁን ለምሳሌ 30 ሰከንድ እዚህ ጋር እናያለን። እነዚህ ሶስት አማራጮች ናቸው፣ ግን የሚሰራው ቀዩ ነው። It's your boy Anthony Anderson. I want to talk to you about my love for Domino. ልክ እንደዚህ ልክ ማስታወቂያውን ከጨረሳችሁ በኋላ እዚህ ጋር የተወሰነች ያው ሰከንድ የምትቆጥረዋለች እሷን ትጫኑና ትወጣላችሁ። እዚህ ጋር ኤክስ ምልክት ሲመጣ ይህንን ትጫናላችሁ። አሁን አያችሁት አይደል? 18 ደቂቃ ነው የሚለው ይሄ ልክ ሲያልቅ በየ20 ደቂቃው ነው ይሄ ነገር የሚወጣው፣ በየ20 ደቂቃው ነው ይሄ ልክ ሲያልቅ ማለት ነው። እናንተ ትመጡና ልክ እዚ ጋር 00 ሲሆን ምልክት ኖቲፊኬሽን ይልክላችኋል። ከዛ መታችሁ ማስታወቂያውን ታያላችሁ ማለት ነው። አሁን ከዛ እዚ ጋር እንነካትና የአቅጣጫ ምልክቷ እንመለሳለን። ከዛ የሰራነውን ኮይን አያችኋል፣ 0.1 ዋው ኮይን በየ20 ደቂቃው ከዚህ እንሰበስባለን ማለት ነው። አሁን ይሄ ምንድን እንደዚህ ሰብስበን ማለት ነው እዚ ጋር ይታያችኋል፣ በአቅጣጫ ማሳያችሁ 100 ዋው ኮይን $1 ነው። አሁን በዚህ ማውጣት የሚቻለው በዚህ አፕሊኬሽን በካርድ የሚከፍለን ማለት ነው በ50 ምናምን ኮይን ዋው ኮይን
ይሄንን ወደ ዶላር ወደ ግማሽ 0.5 ይሄንን ቀይሮ 0.5 ዶላር ማለት ነው ወደ ካርድ ቀይሮ ማውጣት እንችላለን ማለት ነው በካርድ ማለት ነው ልክ ይሄንን ኮይን እየሰበሰባችሁ እናንተ ልክ እዚህ ጋር ስትደርሱ ማውጣት ትችላላችሁ እናንተ ይሄንን ልክ እንደዚህ ኢንስታንት እንደነገርኳችሁ በየእንትኑ በየሃዴቃው እዛ ኢንስታንት እዚህ ጋር ትገቡና ያንን ነገር ማስተዋቀያ ታያላችሁ ትሰበስባላችሁ ማለት ነው ከዛ በመቀጠል ምንድነው እዚህ ጋር ካሽዋት ለማድረግ ስትፈልጉ ኢሜላችሁን እዚህ ጋር ያነገርኳችሁ ነገር እንትኑን ማለት ነው ቬሪፋይ ማድረግ አለባችሁ ኢሜላችሁን ቬሪፋይስ ማድረግ አለባችሁ እሱ ማድረግ እንዳትረሱ ከዛ እዚህ ጋር ካሽዋት ላይ ትገቡና አሁን እኔ ገና ነው ሳንቲቡ ገና ለእናንተ እዚህ ጋር ያሳዩ ሌላ ጊዜ ወጪውን እንዴት እንደምታወጡ አሳያችኋለሁ አሁን ገና እዚህ ጋር የመጀመሪያው እኔን ማስታወቂያ ስላየሆኑ 0.10 ነው ያው እንደነገርኳችሁ ግማሽ መድረስ አለበት 0.5 ያው 100 ኮይን ብያቸዋለሁ 100 ዋው ኮይን 1 ዶላር ነው ብያቸዋለሁ ያንን ነገር እናንተ ወደ 50 ምናምን ኮይን ስትደርሱ 0.5 ብር ካርድ ጀምሮ ማውጣት ትችላላችሁ አሁን እዚህ ጋር ብዙ የሚወጡበት መንገዶች አሉ ግን ተመራጩ ያው በሞባይል ካርድ ስለሆነ እዚህ ጋር ሲደርስ ማውጣት ትችላላችሁ እናንተ እዚህ ጋር ስልካችሁን ታስገባላችሁ ምናምን ነገር ስልካችሁን አስገብታችሁ እዚህ ጋር ማውጣት ትችላላችሁ ማለት ነው አወጣጡን አሳያችኋለሁ ሲሞላ አሳያችኋለሁ እና ይሄ አሁን የምታገኙበት መንገድ አሁን እዚህ ጋር ኮይናችሁ የምትሰበስቡበት መንገድ ሌላኛው ፕሌይ ጌም እዚህ ጋር ፕሌይ ጌም በመጫወት ማለት ነው ኮይን መሰብሰብ ትችላላችሁ አሁን እዚህ ጋር ብዙ ጌሞች አሉ አሁን ለምሳሌ ለእናንተ አንዱን ጌም ላሳያችሁ ይሄኛውን ጌም አሁን ለምሳሌ ብትጫወቱ እዚህ ጋር በየ3 ሰዓት ሙሉ ውድድር አለ 3 ሰዓት ሙሉ እናንተ ትወዳደራላችሁ የ3 ሰዓቱ ሪከርድ ይያዝላችኋል ከተጫዋቾቹ የ3 ሰዓት ሪከርዱ ይያዝላችኋል አንደኛ ሁለተኛ ሶስተኛ ከወጣችሁ ያው የሚሰጣችሁ ኮይን አለ አሁን ለምሳሌ ፕሌይ ቢዩ ልጫወት ልጀምረው እዚህ ጋር የተወሰነ ሰከንድ እስከሚቆጥር እንጠብቀዋለን እዚህ ጋር 5 ሰከንድ አሷ እንትን እስከምትል ያው በማል ማስታወቂያ ስለሚመጣ ይሄንን ስኪፕ እንለውና ወደ ጌሙ እንገባለን እሺ አሁን ጌሙን ጀመርኩ ይሄንን አሁን እንደዚህ ያሳለፋችሁ ይሄንን እየነካችሁ እዚህ ጋር እንዳትጋጩ እንደዚህ ያደረጋችሁ ወደዚህ ያደረጋችሁ እንደዚህ እየተጫወታችሁ መሄድ ትችላላችሁ ማለት ነው አሁን እዚህ ጋር እኔ ፎረሽኩ ማለት ነው እንዲህ በመጫወት ጌም እናንተ ሌቭሉን ባለፋችሁ ቁጥር የሚሸልማችሁ የተሻለ ፖይንት በሰበሰባችሁ ቁጥር ለእናንተ ማለት ነው ኮይናችሁ አሪፍ ትሰበስባላችሁ ማለት ነው ይሄን ሌቭል ባለፋችሁ ቁጥር አሁን እንደዚህ ይሄንን በቃ ወደዚህ ወደ ግራ ወደ ቀኝ ያደረጋችሁ እንደዚህ በማድረግ ትጫወታላችሁ ይሄንን ጌም ሌላ ብዙ አይነት ጌም ነው እናንተ የሚቀላችሁን ጌም እየመረጣችሁ ብዙ ጌሞች ስላሉ እዚህ ጋር ከፍታችሁ የተለያየ ጌም ነው እየተጫወታችሁ ከዛ በኋላ በነጋታው ከ4 ሰዓት በኋላ ኮይ እዚህ ሂስትሪ ላይ ተገቡና ታፕ ታፕ እዚህ ጋር ይመጣላችኋል የተጫወታችሁ ከዛ በኋላ ሳንቲባችሁን እዚህ ጋር ተሰበስባላችሁ ታፕ ታፕ እያደረጋችሁ ከ24 ሰዓት በኋላ ነው የሚያስቀምጥላችሁ ማለት ነው በዛም ሳንቲባችሁን ተሰበስባላችሁ ከዛ ደግሞ ኢንቫይት ለጓደኞቻችሁ ኢንቫይት እዚህ ጋር ኢንቫይት እያደረጋችሁ ማለት ነው ኢንቫይት ለጓደኛችሁ ስታደርጉ ለእናንተ የሚያስብላችሁ አለ በእንደዛ በማድረግ ማለት ነው ቢያንስ የተወሰነ ከ500 እስከ 300 ምናምን የሚሆን ካርድ መስራት ትችላላችሁ በትርፍ ጊዜያችሁ ካርድ ማግኘት ትችላላችሁ ማለት ነው በእንደዚህ እና አሁን በሌላ ጊዜ ሳንቲሙን እንዴት ማውጣት እንደምትችሉ አሳያችኋለሁ በእንደዚህ መንገድ እየሰበሰባችሁ መስራት ትችላላችሁ ማለት ነው ይሄን ይመስላል የዛሬው ካርድ ጌም በመጫወት እንዴት የሞባይል ካርድ ጌም በመጫወት እንዴት ማግኘት እንደምትችሉ ነው ዛሬ ይዤላችሁ የመጣሁት ቪዲዮን ከወደዳችሁት ላይክ አድርጉልኝ
ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር አድርጉት። ይሄንን ሁሉም እንዲሰሩት ማለት ነው። ሼር አድርጉላቸው፣ ለጓደኞቻችሁ እንዲደርስ ሼር አድርጉላቸው እና በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።